ናቸው? ስላሴ ስንት ናቸው? አንድም ሶስትም አይደል? ባልና ሚስት ደግሞ አንድም ሁለትም ናቸው። በስም በግብር በአካል ሁለት ናቸው። በስም እሱ ጥበቡ ይባላል፣ እሷ ደግሞ መንበረ ትባላለች። በአካል የስም አካሉ የራሱ ነው፣ የእሷም አካሏ የራሱ ነው አይደል? በግብር ደግሞ እሱ ባል ነው፣ እሷ ምንድን ናት? ሚስት ናት። አንድ በዚህ በዚህ ሁለት ይሆናሉ። አንድነታቸው ደግሞ በሃይማኖት በዓላማ በአስተሳሰብ በስጋው ደግሞ በዚህ ሁሉ አንድ ይሆናሉ ማለት ነው። አንድም ሁለትም ናቸው። አሁን እስካሁን እሳቸውም የራሳቸው ነበር፣ እሷም የራሷ። አሁን ባል የሚለውን ማይረግ አግኝተዋል፣ እሷም ሚስት የሚለውን ማይረግ አግኝታለች ማለት ነው። እንደውም የድሮ አባቶቻችን ምን ይባል ነበር መሰላችሁ? ጌታዬ እመቤቴ ይባባሉ ነበር አይደል? ከዛ እየወረደ ሲመጣ ወንድሜ እህቴ መባባል ሆነ። ከዛ ሲወርድ ደግሞ ባሌ ሚስቴ። ከዛ ደግሞ እየወረደ ሲመጣ ገርል ፍሬንድ ቦይ ፍሬንድ እያለ መጣ። አሁን ምን ይባላል መሰላችሁ? ደግሞ አሁን ችክ ወርደናል። እሺ ባሽ አደም የስነ ጽሑፉ ርዕስ ጎጆ ወሰካናት የሚል ነው። ጎጆ ምንድን ናት? ሙሽሮች እንዳደነግጡ፣ ጎጆ ወሰካናት። ወሰካ በባህሪው አንድ ሰው አይዞም አይደል? አንድ ሰው አይዞም፣ በዚህ ሲያነሳ በዚህ ሲወርድበታል። በዚህ ያነሳ ለስሉ ማሆድ ስለሚወርድ የግድ ሁለት መሆን አለባቸው ወሰካን ለመንሳት። ትዳርሚያ ነው ማለት ነው። እንኳን አንድ ሰው ያነሳ ሁለት ሆነውም እንኳን መስማማት አለባቸው ወሰካን ለማንሳት። አንዱ አጥር አንዱ ረዝም ከሆነ ለወሰካው አይመቸው፣ አንዱ ፈጣን አንዱ ዘገም የሚል ከሆነ አይመቸውም ለወሰካው። የተስማሙ መሆን አለባቸው ሁለት ሆነውም ማለት ነው። ጎጆ ወሰካናት፣ አንድ ሰው ብቻውን የማይሸከማት፣ ሁለት ካልሆኑ ካልተባበሩባት፣ ሁለት ካልሆኑ ካልተባበሩባት፣ ተስማምተው በአንድነት በፍቅር ካልያዟት፣ ፍጹም አትመችም ጎጆ ወሰካናት ብሎ እንዴ። ፍጹም አትመችም ጎጆ ወሰካናት። እህትነ መርአት ዘና ፈቅረኪ፣ ተንስኢ ወንኢ ሀቤነ አስምኪ። መምህር ጥበቡ ዘያ ፈቅረኪ፣ ዘእም ኩሎነ አንስት እንተ ሐረየኪ። መሐለ መሐላ ቅድመ አዝማዲኪ፣ በቃለ መሐላ ከመዝ ይብለኪ። ለዓለመ ዓለም እያሐድገኪ፣ እስማ አንቲሊተ ወአነዘለኪ። እስመ አንቲ ሊተ ወአነ ዘለኪ። አንተ ሙሽራችን ሊቀ ሊቃውንት፣ አንተ ሙሽራችን ሊቀ ሊቃውንት፣ ገበያው ሲመች ስታገኝ ወረት። ገበያው ሲመች ከጃኖ ስጦታው ቄስ ገበያው ቤት፣ ከነ ሐረገ ወይን ከመርአዊ ቤት። ከስጦታው ድንቁ ከዘውዲቱ ዳምጠው፣ ከመምህር ሐመልማል ከመምህር ይህይስ፣ ከታላቁ አባት ከአባ ሰማው ቤት። ያው ስንጠን ሰን ዘልቀውም ይሄ ነው። የተጎናጸፍካት የተሸለምካት፣ የተጎናጸፍካት የተሸለምካት፣ መንበረ ወርቅን አትተቀምባት። መንበረ ወርቅ ናት ተጠቀምባት። አረኔስ ሙሽራው ልንገርህ ከምር፣ አረኔስ ሙሽራው ገረምከኝ ከምር። ያው በቅኔ ባህሪዋን ስለማይ ነው። አረኔስ ሙሽራው ገረምከኝ ከምር፣ እጅግ አምሮብሃል ከሚዞችህ ጋር ከሙሽሪት ጋር። ከመምህር ጸዳሉ ከመምህር ዮሐንስ፣ ከመምህር አክሊሉ ከመምህር መሐሪ፣ ከዳቆን ደሳለ ከመላከ ሕይወት ቄስ ብርሃኑ ጋር። ያው ስም ጠቀሰ ስለማዘልቀው ነው። ከሚዞች ጋር ከሙሽሪት ጋር፣ መላእክት መስለህ በክንፍ የምትበር፣ መላእክት መስለሃል በክንፍ የምትበር። ግን የምነግርህ የምልህ ቢኖር፣ አደራ በሰማይ አደራ በምድር።
ይህቺ ሙሽራ ስትወስዳት በፍቅር ወደ አዲስ አበባ ስትወስዳት በፍቅር ከሚመች ስፍራ አኑራት በክብር መንበር ብርሌናት እንዳትሰበር አንቺ ሙሽራችን አንቺ ሙሽራችን ጽሁፌን ውደጁ አንቺ ሙሽራችን ጽሁፌን ውደጁ ትዳር አክሰሰሪን ስትለማመጂው ያልተማረ ቴክኖን ገበያ እንዳትገዢው ቁራሌውም ማለት ነው ሁሉም ተራ ህዳሴና አይቴል ገበያ እንዳትገዢው መምህር ጥበቡን ጋላክሲውን ያጅዋት ነው ጋላክሲውን ያዩ የሙሽራው አባት የሙሽሪት እናት የሙሽራው አባት እንኳን ደስ አላችሁ እድሜና ጤናውን የሙሽራው ወገን የሙሽሪት ወገን እንኳን ደስ አላችሁ እድሜና ጤናውን ሰላሙን ሰጣችሁ ዓለምን ስታዩ ጥበቡን ድራችሁ መንበርን ድራችሁ ተመስገን ጌታዬ ማለት አለባችሁ ተመስገን ጌታዬ ማለት አለባችሁ የፈጣሪ ስራ ልዩ ነው ትርጉሙ የፈጣሪ ጥበብ ልዩ ነው ትርጉሙ ባልና ሚስቶችን እንደዚህ ሲያስማሙ ብረት እስከጀታው ጎማ እስከገጣሙ ብረት እስከጀታው ጎማ እስከገጣሙ ግጣም ያለ ግጥም ከገጠመ ሲወለቀለቅ ነው የሚኖረው ባልና ሚስት እንዲሁ ነው ጎማና ግጣም ወይም ብረትና እጀታ ማለት ነው ብረት እስከጀታው ጎማ እስከገጣሙ ለዚህ ለምርቱ ቃ ለሙሽራችን ያለምንም ግጥም ሲኖር እስካሁን እስካሁን ተከፍቶ እስካሁን ተከፍቶ ሲኖር ብቻውን ዛሬ ያአምላኩ ፈቃዱ ሲሆን አምላኩ አጎታለቻው ዛሬ ያአምላኩ ፈቃዱ ሲሆን ከቄስ ገበያው ቤት አገኘ ግጥሙን አንቺ ሙሽራችን አድምጪ ልንገርሽ አንቺ ሙሽራችን አድምጪ ልንገርሽ ኩራት ስለሆነ ለእናት ለአባት ለወንድም ለእህትሽ ለመላው ዘመድሽ የተማረ ሰው ጋር እግዚአብሔር ሲያኖርሽ ዛሬ ብቻ ሳይሆን ሁሌም ሙሽራነሽ ብለዋል ዛሬ ብቻ ሳይሆን ሁሌም ሙሽራነሽ አንቺ ሙሽራችን የለበሽው ካባ የተጎናጸፍሽው የፍቅርን ካባ ኮምፒውተር ጥበቡን አጥንዎ የሚገባ ኮምፒውተር ጥበቡን አጥንዎ የሚገባ ሙሽሪት መንበረ የምንወድሽ በእጅሽ የያዝሽው ትዳር ሞባይልሽ መልእክቱ ምን እንደው አንብቢው ገልጠሽ ጥበቡ ሜሴጅ ስለገባልሽ ጥበበኛው ሜሴጅ ስለገባልሽ እንግዲህ ሙሽሮች ጠንከር ጠንከር በሉ እንደ እስከ ዛሬው የብቻነት ኑሮ ይሆናል መስሏችሁ እንዳትታለሉ ትዳር ለሰነፍ ሰው አትመችም አሉ ያለ ወሬ ነው አላየሁትም ትዳር ለሰነፍ ሰው አትመችም አሉ እንዲህ ስላችሁ ግን ተስፋ እንዳትቆርጡ ጠብቃችሁ መስራት ነው እንድትለወጡ ያላገቡን ሰዎች እንዳይደነግጡ በእርግጥ የምሬን ነው ይጨንቃል ትዳር በእርግጥ የምሬን ነው ይጨንቃል ትዳር ስትመለከቱት አንዳንድም ትዳር ከጭቅጭቅ በቀር የሌለው ፍቅር እየተናቆሩ ሁልጊዜ መኖር እንጃባ እንጃልሽ
ጉዳይህ ጉዳይሽ እየተባባሉ አያገተ አጣሚ እያሉ መኖር እንደዚህ ከሆነ የትዳር ነገር እንግዳስ ይቅርብን ቁማን እንቅር እናንተ ሙሽሮች ግን እንዲህ እንዳትሆኑ እናንተ ሙሽሮች ግን እንዲህ እንዳትሆኑ በርግጥ ያስጨንቃል ክፉ ነው ዘመኑ በላይኛው ሀገር እንዳትኮነኑ የሀገራችን ሴቶች ባላክባሪ ሆኑ ባላክባሪ ሆኑ ምን ሆኑ በርግጥ ያስጨንቃል ክፉ ነው ዘመኑ በላይኛው ሀገር እንዳትኮነኑ የሀገራችን ሴቶች ባላክባሪ ሆኑ አላችሁ አንዳንድ ትዳረኞች ሞባይሎች ሁላችሁ ይሰማል ዝም ስትሉ ነው የሚሰማው አንዳንድ ትዳረኞች ሞባይሎች ሁላችሁ ኔትወርክ መዋደድ እየጠፋባቸው እርሱ ሲናገራት እሷም አትሰማው እርሷ ስትናገር ለእሱም አይሰማው እስኪ ወጣ በይ ይላታል ይጭንቀው ውጭ ነኝ እያለ እኮ ነው ኔትወርክ መዋደድ እየጠፋባቸው ኔትወርክ አጠፋ መሰማማት አይኖርም አይደል ኔትወርክ መዋደድ እየጠፋባቸው እርሱ ሲናገራት እርሷም አትሰማው እርሷ ስትናገር ለእሱም አይሰማው እስኪ እባክሽ ውጪ ይላታል ቢጨንቀው እንዲህስ እንዲህ ሲቆራረጥ ኔትወርክ ስልካቸው ትዳር ሞባይላቸው ኖ ሰርቪስም ፊት ይላል ትዳራቸው ከአገልግሎት መስጠት ክልል ውጭ ናቸው ኖ ሰርቪስም ፊት ይላል ትዳራቸው ከአገልግሎት መስጫ ክልል ውጭ ናቸው ሁላችሁም ምእመናን በትዳር ያላችሁ ለሁሉ ነው መልእክቱ እናንተ ምእመናን በትዳር ያላችሁ ታፋቅሮ ኔትወርክ አልሰራ ካላችሁ ድንገት እንዳትጥሩት አይሰራም ብላችሁ 994 የነፍስ አባታችሁ በኢትዮ ቴሌ ቤተ ክርስቲያናችሁ ችግሩን ተረዱት እየደወላችሁ ኢትዮ ቴሌኮም ቤተ ክርስቲያናችሁ ኢትዮ ቴሌኮም ቤተ ክርስቲያናችሁ በዶግማ ቀኖና የስልክ ቁጥራችሁ ሐሳቡን ተረዱት እየደወላችሁ እናንተ ሙሽሮች እንኳን ደስ ያላችሁ እናንተ ሙሽሮች ክብር የበዛላችሁ የአብርሃም የሳራ ሆኖ ትዳራችሁ የይስሐቅ የርብቃ ያዕቆብ እንደ አባቶቻችን ሆኖ ትዳራችሁ የአዳም የሔዋን ሆኖ ትዳራችሁ አቤልን ውለዱ ቃየልን ትታችሁ ምን ልታዘዝ የሚል ደግ ልጅ ወልዳችሁ ምን ልታዘዝ የሚል ደግ ልጅ ወልዳችሁ እናቴ አባቴ ለመባል ያብቃችሁ እናቴ አባቴ ለመባል ያብቃችሁ የእለቱ ቅኔ ከዚህው ይብቃኝ ብዙ ሳቆያችሁ እንዳሰለችኝ ደግሞ ልጅ ወልዳችሁ የክርስትና ሁለት ከጠራችሁኝ ጋዜጣዬን ጽፌ እመጣለሁኝ